አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክብራትና ክብራን ተመልካቾቼ እንደምን አላችሁልኝ? ዛሬ በአዲስ ቪዲዮ ተመልሰን ተገናኝተናል። አዲስ የሆናችሁ ካላችሁ ቻናላችንን ሰብስክራይብ ማድረግ እንዳትረሱ። እንግዲህ ዛሬም የተለያዩ ቪዲዮዎችን ሰብስቤላችሁ የሚመጥቻለው፣ እነዚህን ቪዲዮዎች አብረን እያየን ሪያክት እናደርጋለን ማለት ነው። አብራችሁን ቆዩ እስከ መጨረሻ። የመጀመሪያው ቪዲዮ እንግዲህ ሰሞኑን በጣም እያነጋገረ የሚገኝ አንድ በጣም ትልቅ ፌስቡክ ላይ፣ ቲክቶክ ላይ፣ ዩቲዩብ ላይ እንግዲህ በጣም እየተዘዋወረ የሚገኝ ቪዲዮ አለ። እሱን አብረን እናያለን። አጂብ አጂብ አጂብ። እንግዲህ ሁላችንም የሚደንቅና የሚገርም ቪዲዮ ነው ያየ ነው ማለት ነው። ይሄ የኢንዶኔሽያ ኢማም እንግዲህ ባር ውስጥ ገብቶ እነዚህን የመሳሰሉ እህቶቻችንን እንግዲህ ወደ አላህ መንገድ መልሶልናል ማለት ነው። ይሄ እንግዲህ የሚገርምና የሚደንቅ ስራ ነው። ዳዕዋ በእንደዚህ አይነት መልኩ ሲደረግ በጣም ብዙ እህት ወንድሞቻችን ካሉበት ችግር ወጥተው እንግዲህ አላህ ወደ ፈቀደላቸው መንገድ ውስጥ ይገባሉ ማለት ነው እና ይሄ ቪዲዮ ያው ሰሞኑን እጅግ በጣም መነጋገሪያ ነበረ። የሚገርም ስራ ነው። እንደዚህ አይነት ዳዕዋዎች ሲደረጉ እጅግ በጣም ነው የሚያስደስቱት። የማጠብቁ ሰው ኢማም እንግዲህ ባር ውስጥ ገብቶ በዚህ መልኩ ዳዕዋ ተደርጎላቸው እህቶቻችን መመለስ መቻል ማለት ትልቅ ነገር ነው እና አላህ እነሱን እንኳን ሂዳያ መለሳቸው፣ ባሉበት ደግሞ ኢስቲቃማ ይስጣቸው ለእነሱም ለእኛ ማለት ነው። ዳዕዎቻችን በዚህ መልኩ በስነ ምግባር በጥበብ ያስተማሩ እህትና ወንድሞቻችን እንዲመልሱልን እንፈልጋለን ማለት ነው። እንግዲህ በጣም የሚገርም ቪዲዮ ነው። እኔ በጣም ይገርመኝ። Are you gonna pray or someone else is gonna pray? ብዙ ጊዜ ቤት ውስጥ ያሉ ድመቶች በጣም ነው የሚያዝናኑት። እንዳለመታደሉ ነው እኔ እኛ ቤት ደግሞ ድመት የለም። ቢኖር በጣም ነው ደስ የሚለኝ። በጣም ፈኒ ናቸው። በጣም ነው የሚያጫወቱት። በጣም ማለት ነው። ሽረሞ ድመት በጣም ነው የምትገርመው። ሁልጊዜ ሰውየው ሶላት መስገድ በሚፈልግበት ታይም ላይ መስገጃው ላይ ነው ዘለ የምትወጣው እና በጣም የምትገርም ድመት ነች። ሰውየው ሁለት ልጆች አሉት እና ሁሌ ግን በሰዎች ማሾፍ ልምዱ ነው። ያላቅጣል በሰዎች ላይ። ሁለት ልጆች ግን አሉት። አንድ አይነ አማ በመንገድ ሲያልፍ ለከፈውና አይነ ስውር ማለት ነው። አይነ ስውር ተሰድቦ ለሰዎችን ለማሳቅ አላገጠበት። ሶስተኛ ልጁ አይነ ስውር ሆኖ ተወለደ። በጣም ቀልቡ ተሰበረ። ልጁ ጋር እንኳ ረጅም ጊዜ ማሳለፍ አይችልም። በቃ ገብቶታል የት ላይ አላህ የፈተነው እንደሆነ ማለት ነው። በጣም ቀልቡ ተሰበረ። ለረጅም ጊዜ 6 ዓመት እስኪሞላው ድረስ አብሮት አይሆንም። ለእናቱ ሰጧት ማለት ነው። ምክንያቱም ያስታውሰዋል የሆነ ነገር። ገብቶሃል? ሰውየውም በጣም በቃ እንትን ሆኗል፣ ቀልቡ ተሰብሯል ማለት ነው። የሆነ ከእለታት በአንዱ እናትየዋ ገበያ ምናምን ትሄድና ቤት ውስጥ ትተዋለች። አባትየው እንክብካቤ እንዲያደርግለት ለልጁ ማለት ነው። ጁምዓ ነበርና ባባ መስጂድ ውሰደኝ ይለዋል። ደነገጠ። ይህ ልጅ ይሰግዳል እንዲ ያለ መስጂድ ማን ነው የሚወስድ እስከ ዛሬ ያለው? እናቴ ትወስደኛለች አለው። መስጂድ ሲሄዱ ሱረቱል ካህፍ በሒፍዝ ይቀራለት ነበር። ሐፍዛል ልጅ ቁርአን
ልቡ ተጠገነ አልተጠገነ? ከዛ በኋላ ተውባ አደረገ ይሰው። ከዚህ ልጅም ጋር ያለው ግንኙነት በጣም ጥብቅ መሆን ጀመረ። በቃ አላህ ካሰው ወለም አይደል ተሰበረ። ከዛ ደግሞ አላህ ጠገነው። አላህ ረሂም የሆነ ጌታ ነው። حتى جبابراዎች ظالموችን ሲቀጣቸው እንኳን እንዲመለሱ ነው። አላህ ኮ ረሂም የሆነ ጌታ ነው እንጂ ዝም ብሎ ማጥፋት አይደለም፣ እንዲመለሱ ነው። ሪሳላ ኮ ነው፣ መልእክት ነው። ተመለሱ። አጂብ አጂብ አጂብ። የምንወደውና የምናከብረው እንግዲህ አንደበተ ርቱዕ በድር የሰማነው ያስተላለፈው መልእክት ኸሚስ ምሽል ላይ ሚንበር ቲቪ ላይ እጅግ የሚገርምና የሚደንቅ ነው። እንግዲህ ስለ አላህ ስብሓነ ወተዓላ እዝነት ምን ያህል አዛኝ እንደሆነ የሰማነው ይሄን ይመስላል። እኔ በጣም ነው አጂብ፣ ልቤ በጣም ነው የተነከኝ። የሆነ ሰዓት ላይ በማወቅም ባለማወቅም ሰው ላይ ልናሾፍ እንችላል እና ያ ያሾፍነው ነገር በእኛ ህይወት ላይ በጣም ከባድ ተጽዕኖ ይፈጥራል። ቢሆንም ያ ነገር ያው ለእኛ ማስተማሪያ ሊሆን ይችላል እና በዚህ አጋጣሚ ሁለት መልእክቶችን ማስተላለፍ እፈልጋለሁ። መጀመሪያው ምንድነው? ሰው በማንነቱ ልናከብረው ልንወደው ይገባል። ምንም ይሁን ሰውን ላለመሳደብ በጣም ጥንቃቄ ማድረግ መቻል አለብን። ሁለተኛ ደግሞ እዚህ ቪዲዮ ላይ የምናየው እንግዲህ የአላህ እዝነት ነው። ምን ያህል አላህ ስብሐነ ወተዓላ እጅግ በጣም አዛኝ መሆኑን ነው የምናየው። በጣም አሪፍ መልእክት ነው። አላህ ዳዕዎቻችንን ይጠብቅልን። ማሌዥያዊ ወይንም ደግሞ ኢንዶኔሲያዊ እህታችን በሰርጓ ቀን አባቷን አስታውሳ የሞተ አባቷን እንግዲህ አስታውሳ እያለቀሰች ትገኛለች። በጣም ነው የሚከብደው። ይህን ስሜት ሁላችሁም ታውቁታላችሁ። ደስታችሁ ቀን እንግዲህ የምትወዱ ሰው ደስታችሁን እንዲጋራ የምትፈልጉት የምትመኙት ሰው በደስታችሁ ቀን በሰርጋችሁ ቀን ከጎናችሁ ማጣት ማለት እጅግ በጣም ከባድ ስሜት ነው ያለው እና እህታችንም ያው ያየነው ይህን ስሜት ነው። አላህ እህታችን እንግዲህ ሶብሩን ይስጠናት። ደስታ ቀናችን የምንወዳቸው ሰዎች ከጎናችን አይለዩብን። የዛሬው ቪዲዮ እነዚህን ይመስሉ ነበር። ክብራትና ክብራን ተመልካቾቻችን፣ አዲስ ሆናችሁ ካላችሁ ሁላችሁም ሰብስክራይብ ማድረግ እንዳረሱ። ኢንሻላህ በቅርቡ 100,000 እንገባለን። እንግዲህ ዘና ፈታ እንዳላችሁ አሁን ትምህርቶችን የተለያዩ ቅም ነገሮችን እንደዚሁም እኔ ጋር አብረን ፈታ እንዳላችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።